ከ85 ዓመት በፊት በዚህ ስፍራ ልክ በዛሬው ዕለት የካቲት 12 1929 ዓ.ም ማለት ነው፣ ከ3000 የሚልቁ ድሆች ተሰበሰቡ። ከዛስ በኋላ ምን ተፈጠረ? አሁን እዚህ ቦታ ግራዚያንና ሹማምንቶቹ ነበሩ። እዚህ አካባቢ ነበሩ የቆሙት። ህዝቡ በዚህ አካባቢ ያለ ህዝቡን እያዩ ንግግር ለማድረግ በተዘጋጁበት እርግጠኛ መሆን ያስቸግር ይሆናል፣ ግን በዚህኛው መስኮት አካባቢ ነበረ ቦምቡ የተወረወረው። አሁን ግራዚያን ሰውነት ላይ 365 ፍንጣሪ የነበረበት ነው የሚባለው፣ ግን እሱን ሆስፒታል ወሰዱት። የእሱ ጸሐፊ የነበረው ነው አመራር ሰጥቶ ያለውን ፍጁት ማለት የጀመረው። እዚሁ ነው ሰውን የጀመሩት ለመግደል። ብዙ ሰው ሞተዋል። አብርሃም ደቦጭ እዚህ ቦምቡን ከወረወሩ በኋላ በስተጀርባ ወጥተው ግቢውን ስለሚያውቁት በዛኛው በኩል ወጡ። ወጥተው ደብረ ሊባኖስ ተደበቁ። እዛ መሆናቸው ከታወቀ በኋላ በአሰሳ ተደረሰባቸው። እነሱም እዛው ተገደሉ። ደብረ ሊባኖስም በመደበቃቸው እና እዛ የገዳማት ሰዎች ደብቃቸዋል፣ ተባባሪ ናቸው በሚል በጣም ብዙ ሰው እዛም ተፈጅተዋል ማለት ነው። ሁለቱም ጋር በጣም የሚዘገንን ያህል ሰው ያለቀበት ሁኔታ ነው የምናየው። ውርጅብኝ የወረደባት ናት አዲስ አበባ። እንደሚባለው ከ20 እስከ 30 ሺህ ሰው ሞተ ይባላል። የአዲስ አበባን 20% ያህል ህዝብ የተፈጀበት ነው። ቤቶች ተቃጥለዋል፣ ብዙ ጉዳት ደርሰዋል። ከዛ በኋላ ነው ይህን ከተማውን ሁለትም የመክፈል ሁኔታ ከጊዮርጊስ ከሀብተ ጊዮርጊስ ቀጥሎ ያለው የነዋሪው መንደር ኢንዲጂኖ የሚባለውን በዚህ ደግሞ የገዢዎቹ የሚኖሩበት ክልል የተፈጠረበት። ከዛ በኋላ ነው ወደዚህ ለመምጣት የስፔሻል ፓስ የሚያስፈልግበትን ሁኔታ ሁሉ የፈጠረበትን ሁኔታ እናያለን። እና አዲስ አበባ ተቃጥላለች። ምንም ያስቀሩት ነገር የለም። እየፎከሩ ነበር የሚገሉት። ባገኙት መሳሪያ፣ መጥረቢያ፣ በሀካፋ፣ በጥይት ቤቶቹንም እያቃጠሉ በጣም በጣም የሚዘገንን አይነት አሁን የጄኖሳይድ እንደምንለው አይነት የሆነ ድርጊት ነው የተፈጸመው። ውጤት ነው የፋሽስት ወረራ እና አዲስ አበባን መቆጣጠር የቻሉት ወራት ባልሞላ ጊዜ ነው። ይህንን ሁኔታ ለማሟላት የሞከሩት ነፃ አውጪ ኃይሎች ከአካባቢው እንቅስቃሴ ያለበት ጊዜ ነው። ግን እነሱ የፓክስ አሮማና ኃይላቸውን የሚያሳዩበት አፍሪካ በእጃችን ገባች፣ ፀሐይ ያለባት ምድር እኛ ጋር መጣች የሚለው ስሜትን አስተናግዶ ነው ያንን በዓል ምክንያት ያደረጉት። የከተማ ሕዝብም ነበረ፣ ሹማምንቶቹም ነበሩ አካባቢው ላይ የነበሩት። ግን ያው ለድሃዎቹ ምጽዋት የመስጠት ነገር ነበረ እና በዚህ ሁኔታ አርበኞቹ ቀደም ብሎ ውይይት አድርገዋል። ሞገስ አስገዶምና አብርሃም ደቦጭ ሁለቱ ፊት ለፊት የመጡ ቢሆኑም ሌሎቹ ብዙ ናቸው። ፕሮፌሰር፣ እንደው ያን ያህል የመጣው ይምጣ ብሎ ምን ያህል የኢትዮጵያውያን የተዋጊነት ስሜት፣ ነፃነትን የመናፈቅ የድል አድራጊነት ስሜት እንዳለና በዛ ሁሉ የጣሊያን ወታደር ባለበት ስፍራ ላይ፣ ጀነራሎች ባሉበት ስፍራ ላይ ቦምብ የመወርወሩ እንዶ አንድምታውን እስኪ ነው። እነሱ ያው የጣሊያንን ሁኔታ ኤርትራም ሁኔታ ስለሚያውቋቸው ቁጭት ይዞ ነው የመጡት ብሎ ማሰብ ይቻላል። ኢትዮጵያዊነት ስሜታቸው ለነጻነት መንገብገባቸውን የምናይበትን ሁኔታ መሆን የማይችለውን ነገር ለማድረግ መሞከራቸው ነው እና የኢትዮጵያ ሕዝብ እልኸኛ በመሆኑ የሚያቆመው የለም፣ ለነጻነቱ የሚያቆመው ኃይል የለም። ያ ምስክር ነው። አሁን ለእኔ የካቲት 12 ትልቅ ምስክር ነው። የማይሆን ነገር በማድረግ መሞከሩ ራሱ የእልሃችንን ጥግ ያሳያል ማለት ነው። ለነጻነት የምናደርገው መጨረሻውን ትግል ህይወት መስዋዕትነት ነው። ህይወትን ለመስዋዕት ምንም ችግር አልነበረባቸውም እነሱ።
ምናየው የሰማታትን ጭፍጨፋ ጉዳታቸውን ነው ምናየው ሐውልቱ ላይ። ይሄ ሐውልት የተሰራው ቀዳማዊ ኃይለ ሥላሴ ዩጎዝላቪያን በ1955 በፈረንጆቹ አቆጣጠር በጎበኙ ጊዜ ነው። እዛም ሄዶ የጸረ ፋሺስት እንቅስቃሴ የነ ማርሻል ቲቶ ጓደኛ ስለነበሩ በትግሉ የነበሩትን ሰዎች ለማስታወስ ያስፈልጋል በሚል ማርሻል ቲቶን አማከሩ። የዩጎዝላቪያው አርኪቴክት ነው ተብሎ እሱ አዲስ አበባ መጥቶ የሰራው ሐውልት ነው። በዚህ ሐውልት የምንማረው በየአመቱ የምንዘክረው ብዙ ነገር አለ ማለት ነው። እንግዲህ ኢትዮጵያውያንን ለመስበር፣ ኢትዮጵያውያንን ለማንበርከክ፣ ኢትዮጵያውያንን ለማሸነፍ የተለያየ ሙከራ አድርገዋል። ነገር ግን ኢትዮጵያን እንደማትሸነፍ ያ ትውልድ ዋጋ ከፍሎ በዚህ መልኩ መታሰቢያነቱ ቆሞ እንመለከተዋለን።